ነበረው ድክመት እጅ ያልተነካ ፈጣጣ አይኖርም። ስለዚህ ህወሃት ማከለ ኮሚቲ ክርስቶስ ቢኖር ነበረ ነዘር ከክነት ይነካካ ነበር ይላል። ኤፈርትን ጨምሮ በሌሎች የሙስና ወንጀሎች ዋነኛ ተሳታፊ ናቸው በሚል የሚጠረጠሩትና በቅርቡ በቁጥጥር ስር የዋሉት አቶ ሰባት ነገም መጠኑ ይለያይ እንጂ እሳቸው መሆኑ ሌሎች የፓርቲያቸው ሰዎች በሙስና ወንጀል ስለመነካካታቸው የሚገልጽ ንግግር ያደረጉበት ቪዲዮ ተሰራጭቷል። አቶ ሰባት የተናገሩበት ቪዲዮ እንደሚያነሷቸው ነጥቦች መጥነን ወደናንተ እናደርሳለን። የሱዳን ጦር የኢትዮጵያ መሬት ወስዶ በፍጹም በሰላም መኖር አይችልም የሚል ጠንከር ያለ ንግግር ከኢትዮጵያ ባለስልጣን ተሰምቷል። ባለስልጣኑ ሱዳን የዲፕሎማሲ መንገድ ማትቀበል ሆነ በቀጣይ ኢትዮጵያ ለምትወስደው እርምጃ ተጠይቆ መልስ ሰጥቷል። እኚህ ባለስልጣን ማናቸው? በቀጣይ ስለሚወሰደው እርምጃስ ምን አሉ? ይጠብቁን። በቁጥጥር ስር ስለዋለውና ከተገደለው የአቶ ሰባት ነጋ ልጅ ቀጥሎ ዲጂታል ውያኔ ገጽን ይመራ ስለነበረው አክቲቪስትም የምንነግራችኋለን። የተመድ የሰባይ መብት ከፍተኛ ኮሚሽነር የሆኑት ከዶክተር ቴድሮስ አዳኖም ጋር ቅርበት እንዳላቸው የተሰማው ሚሼል ባችሌትም ከዚህ ቀደም በትግራይ ክልል የተካሄደው ዘመቻ በተመለከተ የተናገሩት ንግግር በኢትዮጵያውያን ዘንድ ወቀሳ እንዲሰነዘርባቸው ማድረጉን ይታወሳል። አሁን ደግሞ ኮሚሽነሯ ባወጡት መግለጫ የመከላከያ ሰራዊት ከአማራ ልዩ ኃይልና ሚሊሻ ጋር ሁመራን በመቆጣጠር ንጹሃንን ገሏል፣ ሆስፒታልና ባንኮችም ዘርፏል ማለታቸው ከስዊዘርላንድ ጄኔቫ ቁጣ እንዲያስተጋባ ምክንያት ሆኗል። በዝርዝር ከተጨማሪ መረጃ ጋር እንመለከተው ነው። ተሰናባቹ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዳግም ለፕሬዝዳንትነት እንዳይወዳደሩ ለማድረግ ጭምር የቀሩ 9 ቀናት በስልጣን እንዳይቆዩ ሊደረግ መሆኑም ሌላኛው ረሰ ጉዳያችን ነው። ፕሬዝዳንት ትራምፕ የስልጣን ቀናቸው ሳይጨርሱም ቢነሱ በድጋሚ ምርጫ እንዳይወዳደሩ ስለሚያደርጋቸው የአሜሪካ ህግም በዝርዝር እንቃኛለን። ወደ ታዳሚያን የዛሬ የኢትዮታይምስ ለተዜና መራገብራችን ዝርዝር በዋናነት ከላይ በሰማችኋቸውና በተጨማሪ ጉዳዮች ላይ ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮታይምስ ነው። ወደ ታዳሚያን የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር በትግራይ ክልል የተካሄደውን ዘመቻ በተመለከተ የሰጡት መግለጫ አግባብነት የሌለውና አድሏዊ ነው ብሏል። በጄኔቫ የኢትዮጵያውያን የድርጊት ግብረ ኃይል መቀመጫቸውን በአውሮፓ ያደረጉ ኢትዮጵያውያን ተቋማት በትግራይ ክልል የተካሄደውን ዘመቻ በሚመለከት የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር የሰጡት መግለጫ አግባብነት የሌለውና የኮሚሽኑን ታማኝነት ጥያቄ ውስጥ የሚጥል መሆኑን አስታውቋል። በጄኔቫ የኢትዮጵያውያን የድርጊት ግብረ ኃይል የተዘጋጀውና መቀመጫቸውን አውሮፓ ያደረጉ የኢትዮጵያውያን የተለያዩ ማህበራትና ተቋማት ለተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ጽህፈት ቤት መንግስት በትግራይ ክልል ከወሰደው ዘመቻ ጋር በተያያዘ በሰጠው መግለጫ ላይ ደብዳቤ ጽፈዋል። በደብዳቤያቸውም የተባበሩት መንግስታት ድርጅት ሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌት በትግራይ ክልል ከተወሰደው ዘመቻ ጋር በተያያዘ በፈረንጆቹ ታህሳስ 22 ቀን የሰጡት መግለጫና አስተያየት እጅጉን እንዳስከፋቸው ገልጸዋል። ጽህፈት ቤቱ ለንጹሃን ሰብአዊ መብት የሰጠውን ትኩረት ያወደሱት ተቋማቱ ይሁን እንጂ ኮሚሽነሯ ያለምንም ተጨባጭ ማስረጃና ከግል ፍላጎት በመነጨ መልኩ ያቀረቡት ውንጀላና አድሏዊ አካሄድ የኮሚሽኑን ተአማኒነት ጥያቄ ውስጥ የሚጥል ነውም ብለዋል። አያይዞም ኮሚሽኑ ከዚህ ቀደም በኢትዮጵያውያን ለቀረቡለት የሰብአዊ መብት ጥሰት አቤቱታ የሰጠው የዝምታ ምላሽ በቀላሉ የሚረሳ እንዳልሆነም ጠቅሰዋል። በበርካታ ሰብአዊ መብት ተሟጋች ድርጅቶች ተሰንዶ ለኮሚሽኑ የቀረበውና ከፍተኛ የሰብአዊ መብት ጥሰት የተፈጸመበት የህወሃት ጨቋኝ ያገዛዝ ዘመንን የሚያሳየው ሪፖርት በኮሚሽነሯ መግለጫ ሆን ተብሎ እንዲታዩ የተደረገበት መንገድም እጅግ አሳዛኝ ነውም ብለዋል በደብዳቤያቸው። ከዚህ ባለፈም መግለጫው ባለፈው ህዳር ወር በህወሃት አማካኝነት በማይካድራ በንጹሐን ላይ የተፈጸመውን ጭፍጨፋና ህወሃት የህግ ማስከበር ዘመቻውን ዓለም አቀፋዊ ቅርጽ ለመስጠት ወደ ኤርትራ ያስወነጨፋቸውን ሮኬቶችና በርካታ ህዝብ በሚኖርባቸው የጎንደርና ባህር ዳር ከተሞች ያደረገውን ጥቃት ሙከራ ያላካተተ መሆኑንም አውስተዋል። የጽህፈት ቤቱን ገለልተኛና ነጻ ያልሆነ አካሄድ በተቹበት ደብዳቤ መግለጫው ህወሃት በተለያዩ የመሰረተ ልማት ተቋማት ላይ ያደረሰውን ውድመትና ጥፋት የካደና መንግስት ለንጹሐን ሰብአዊ ድጋፍ ለማድረስና ለመልሶ ግንባታ ለሰጠው ትኩረት እውቅና ያልሰጠ መሆኑንም አስታውሰዋል። ከዚህም አንጻር ለኮሚሽኑ የደረሰው ሪፖርት መሬት ላይ ያለውን እውነታ ያላገናዘበና ያልተረጋገጠ አሊያም ጊዜ ያለፈበት መሆኑንም ነው የገለጹት። የኮሚሽነሯ መግለጫ የኢትዮጵያ መከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻ ሁመራን በመቆጣጠር በንጹሐን ላይ ግድያ በመፈጸም ሆስፒታልና ባንኮችን ጨምሮ ዝርፊያ ፈጽመዋል በሚል በህወሃት የተፈበረከውን ውንጀላ ያስተጋባ መሆኑንም ጠቅሰዋል። ከዚህ ባለፈ መግለጫው መከላከያ ሰራዊትንና የአማራ ፋኖን ስም ያጠለሸ መሆኑን አንስተዋል። ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ መሪነት በለውጥ ጎዳና ላይ ነች የሚለው ደብዳቤው ጽህፈት ቤቱም ተቋማዊ ኃላፊነቱን እንዲወጣና ራሱን ከሐሰተኛ መረጃ እንዲቆጥብም ጥሪ ማቅረቡን ፋና ዘግቧል።
የሱዳን ጦር የኢትዮጵያን መሬት ወስዶ በሰላም መኖር አይችልም የሚል ሐሳብ ከኢትዮጵያ ባለስልጣን ተሰምቷል። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የሱዳን ጦር የኢትዮጵያን መሬት ወስዶ በሰላም መኖር አይችልም ሲሉ ጠንከር ያለ ንግግር አሰምተዋል። አምባሳደር ዲና ከአባይ ሚዲያ ጋር ባደረጉት ቆይታ የሱዳን ጦር የያዘውን መሬት በሰላማዊ መንገድ ለቆ እንዲወጣ ጥረት እየተደረገ መሆኑን ገልጸዋል። ነገር ግን የሱዳን ጦር በሰላማዊ መንገድ ለቆ የማይወጣ ከሆነ የኢትዮጵያን መሬት ወስዶ ፈጽሞ በሰላም ሊኖር እንደማይችል ተናግረዋል። ሱዳን ከኢትዮጵያ በተላለፈላት መልእክት መሰረት ጦሩ መሬቱን ለቆ ይወጣል ብለን ተስፋ እናደርጋለን፣ ካልሆነ ግን ኢትዮጵያ ከዚህ ቀደም ባላት ታሪክ ሉዓላዊነቷን አስከብራ የምትኖር ሀገር በመሆኗ የሱዳን ጦር የኢትዮጵያን መሬት ወስዶ በፍጹም በሰላም ሊኖር አይችልም ነው ያሉት ቃል አቀባዩ። እስካሁን ያለው ሂደት ኢትዮጵያ ከሱዳን ጋር ያላትን ታሪካዊ ግንኙነት ታሳቢ በማድረግ እንዲሁም ግንኙነታችን እንዲፈርስ የሚሰሩ ኃይሎች ስላሉ ለእነዚህ ኃይሎች መልእክት ለማስተላለፍ ነው ብለዋል። የኢትዮጵያ መንግስት ዝምታን አልመረጠም የሚሉት አምባሳደር ዲና ሱዳኖች ጥፋታቸውን አውቀው ስህተታቸውን እንዲያርሙ መልእክት ተልኮላቸዋል፣ የሱዳን ጦር በተወሰነ ጊዜ ውስጥ የኢትዮጵያን መሬት ለቆ ይወጣል ብለን ተስፋ እናደርጋለን ሲሉም ተናግረዋል። እስካሁን የኢትዮጵያ መንግስት በዲፕሎማሲያዊ መንገድ ችግሩን ለመፍታት እየሰራ መሆኑን የገለጹ ሲሆን ይህ ተግባር ወደፊትም ይቀጥላል ብለዋል። የሱዳን ጦር ዲፕሎማሲያዊ መንገዱን የማይቀበል ከሆነ በኢትዮጵያ በኩል የሚወሰደው እርምጃ ምን እንደሚሆን የተጠየቁት አምባሳደር ዲና ጊዜው ሲደርስ የምናየው ይሆናል በማለት ምላሽ ሰጥተዋል። የሱዳን ጦር ከአንድ ወር በፊት የኢትዮጵያን ድንበር ጥሶ በመግባት በፈጸመው ጥቃት በአካባቢው ባሉ አርሶ አደሮችና ንብረቶቻቸው ላይ ከፍተኛ ጉዳት ማድረሱ ይታወሳል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለጥምቀተ ባህር ማክበሪያ ቦታዎች የይዞታ ማረጋገጫ ጠየቀች። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጃንሜዳን ጨምሮ በአዲስ አበባ ከተማ በስሟ ለሚገኙ የጥምቀተ ባህር ማክበሪያዎች የይዞታ ማረጋገጫ መጠየቋን ኢቢኤስ ራዲዮ ዘግቧል። የቤተክርስቲያኒቷ የይዞታ ማረጋገጫ ጉዳይን የሚከታተለው ክፍል ሰሞኑን ከአዲስ አበባ ከተማ መስተዳድር ጋር ባደረገው ውይይት ቤተክርስቲያኒቷ በስሟ የሚገኙ 38 የጥምቀተ ባህር ማክበሪያ ቦታዎችን አሻሽላ ለማልማት ማቀዷን አስታውቋል። በአሁን ጊዜ የጃን ሜዳ የጥምቀት ማክበሪያ ስፍራ በስፖርት ኮሚሽን ስር ሲሆን ቀደም ሲል ይፋ ይደረግ እንደነበረው በቤተ ክርስቲያኗ ስምና በባህል ሚኒስቴር ስር ተደርጎ ሁለቱም በጊዜ እየተከፋፈሉ ቦታውን የተሻለ ጠቀሜታ ላይ እንዲውል እንዲደረግ በህዝቡ ሀሳብ ቀርቧል ሲል ዘገባው ጠቅሷል። የኢትዮጵያ ብሮድካስት ባለስልጣን የስም ለውጥ ሊደረግለት ነው። የኢትዮጵያ ብሮድካስት ባለስልጣን ተቋማዊ የስም ለውጥ እንደሚደረግለት የባለስልጣኑ ምክትል ዳይሬክተር አቶ ወንደሰን አንዱ አለም ተናግረዋል። ኃላፊው ስለ ጉዳዩ ሲያብራሩ የኢትዮጵያ ብሮድካስት ባለስልጣን 10 ዓመታትን በተሻገረ አዋጅ እየተመራ ያለና ተቋማዊ ስያሜውም ዘመኑ ያስገኛቸውን ተጨማሪ የሚዲያ አማራጮችን ለመቆጣጠር የማያስችለው ነው። አዲሱ የመገናኛ ብዙሃን ረቂቅ አዋጅ ጸድቆ ስራ ላይ ሲውል የኢትዮጵያ ብሮድካስት ባለስልጣን ተቋማዊ ስያሜው የኢትዮጵያ መገናኛ ብዙሃን ባለስልጣን ወደሚል ይቀየራል። የባለስልጣኑንም ተጠሪነት አሁን ካለበት የማስታወቂያ ሚኒስቴር ወደ ህዝብ ተወካዮች ምክር ቤት ይዞራል ተብሏል። ከዚህ ባሻገርም የአዲሱ አዋጅ መጽደቅ ለመስሪያ ቤቱ ከሬዲዮና ቴሌቪዥን ባለፈ የህትመትና የማህበራዊ ሚዲያ አማራጮችን ለመቆጣጠር እንደሚያስችለው የኢትዮጵያ ብሮድካስት ባለስልጣን ምክትል ዳይሬክተር አቶ ወንደሰን ተናግረዋል። አዲስ የተረቀቀው የመገናኛ ብዙሀን አዋጅ በሚኒስትሮች ምክር ቤት ታይቶ ተጨማሪ ግብዓት ተካቶበት እንዲጸድቅ ወደ ህዝብ ተወካዮች ምክር ቤት መመራቱን ብስራት ኤፍኤም ዘግቧል። አክቲቪስት ብርሃነ ገብረ ጊዮርጊስ ወይም ልፍአተይ ተስፋ ህዝብ በሰጠው ጥቆማ መሰረት ትላንት ማታ በቁጥጥር ስር ውሏል ተባለ። ብርሃነ ወይም ልፍአተ ተስፋ ሰብዝ ሰአነ ሰብ በሚል ፌስቡክ ፔጅ የተለያዩ ህዝብን ከህዝብ የሚያጋጩ በተለይ አማራን ኦሮሞ ሊከፋፍሉ የሚችሉ ጽሁፎችና የተለያዩ ጽሁፎችን ይለጥፍ እንደነበር ይታወቃል ሲል አክቲቪስቱ ናትናኤል መኮንን አስፍሯል። ብርሃነ ኦሮሚያ ክልል ያደገ ስለሆነ ኦሮምኛ በደንብ እንደሚችል፣ ኦሮማራን ለመበተን ከፍተኛ ስራ ይሰራ እንደነበርና ለዚህ ስራውም ህወሀት ደሞዝ ጭምር ተከፍለው እንደነበር ነው አክቲቪስቱ ያሰፈረው። ልፍአተይ ተስፋ የሚለውን ወደ ሰብዝ አነ ሰብ በሚል በመለወጥ ፕሬዚዳንት ኢሳያስ ሞተ ሲል ህዝብ ሲያወናብር ነበር ያለው አክቲቪስቱ፣ ብርሃነ ከህወሀት ስለላ የሚሰጠው ከፍተኛ ለመከላከያ ሚስጥር ወደ አደባባይ እያወጣ ነበር። ኢትዮጵያ የምትመካባቸው ጀነራል መሪዎች ሳይቀር የውስጥ ህይወታቸውን ገብቶ እያራክስ ነበር ብሏል። ከህወሀት ደህንነት ጋር አብሮ በመስራትም ኢትዮጵያ እንዳትረጋጋ በፊት አውራሪነት ሰርቷል ሲል አስፍሯል። ስለ ብዙ ግድያዎች ያውቃል፣ ቀድሞ የሚጽፍ ነበር። የትግራይ ወጣት አማራ ጠል እንዲሆንም ሲቀሰቅስ ነበር። ህዝብ በማወናበድና ጥላቻን በመስበክ የብርሃንን ያክል በዚህ ሀገር የሰራ የለም። እንደ ናትናኤል አገላለጽ ከሟች ስብሀት ነጋ ልጅ ተከስተ ስብሀት ቀጥሎ የዲጂታል ወያኔ ዋናው አንቀሳቃሽ ነው በማለትም ጭምር ገልጿል።
ከስልጣን ለመነሳ 9 ቀን የቀራቸው ፕሬዝዳንት ትራምፕ ከወዲሁ ከስልጣን እንዲነሱ ጥሪ ቀረበ። የአሜሪካ ኮንግረስ አፈ ጉባኤ ናንሲ ፔሎሲ ትላንት በሰጡት አስተያየት መከተል ፕሬዝዳንት ማይክ ፔንስ እና የካቢኔ አባላት ፕሬዝዳንት ዶናልድ ትራምፕን ከስልጣን እንዲያወርዱ ለህጋው ጮች ሐሳብ ቀርቧል። ፕሬዝዳንቱ ስራቸውን በአግባቡ ማከናወን ካልቻሉ ከሐላፊነታቸው ተነስተው መከተል ፕሬዝዳንቱ በተጠባባቂ ፕሬዝዳንትነት እንዲያገለግል በሚደነግገው በ25ኛው የአሜሪካ ህገ መንግስት ማሻሻያ መሰረት ስልጣናቸውን ለመልቀቅ 9 ቀን የቀራቸው ፕሬዝዳንት ትራምፕ ከስልጣን እንዲወርዱ ነው የተጠየቀው። ደጋፊዎቻቸው ለአመጽ እንዲወጡና የአሜሪካ መንግስት መቀመጫ የሆነውን ካፒቶል ሂልን ሰብረው እንዲገቡ ማድረጋቸው ነው ፕሬዝዳንቱ በድጋሚ ከስልጣን እንዲነሱ ጥያቄ ያስነሳባቸው። ማይክ ፔንስ እና ሌሎች የካቢኔ አባላት ፕሬዝዳንቱን ከስልጣን የማያነሱ ከሆነ ኮንግረሱ ከዚህ ቀደም ያደረገውን የኢምፒችመንት ተግባር እንዲፈጽምም ፔሎሲ ተናግረዋል። ምክትል ፕሬዝዳንት ማይክ ፔንስ እና የትራምፕ ካቢኔ አለቃቸውን እንዲያሰናብቱ የሚደነግግ የውሳኔ ሐሳብ ጥር 3 ቀን 2013 ዓመተ ምህረት በኮንግረሱ ድምጽ እንደሚሰጥበትና ለጥያቄው ፔንስ በ24 ሰዓታት ውስጥ መላሽ እንዲሰጡ ይደረጋል ነው የተባለው። ይህ ካልሆነ ፕሬዝዳንቱን በኮንግረስ ከስ የኢምፒችመንት ሂደትን በመጠቀም የስልጣን ጊዜያቸው ከማለቁ በፊት እንዲወርዱ የማድረግ ጥረት ይጀምራል ሲሉ የኮንግረሱ አፈ ጉባኤ ገልጸዋል። ከዚህ ቀደም ስልጣናቸው ለግል ጥቅም ተጠቅመዋልና በኮንግረሱ ጣልቃ ገብቷል በሚል ኮንግረሱ በኢምፒችመንት ሂደት ፕሬዝዳንት ትራምፕ ከስልጣን እንዲነሱ ውሳኔ ያሳልፎ በሴኔቱ ድጋፍ ሳያገኝ መቅረቱ ይታወሳል። ፕሬዝዳንት ትራምፕ በአሜሪካ ዲሞክራሲና ህገ መንግስት ላይ ግልጽ ስጋት ደቅነዋል ያሉት አፈ ጉባኤዋ ፔሎሲ ቀናት በሄዱ ቁጥር ስጋቶች እየተባባሱ በመሄዳቸው ቀጣይ ምን ሊፈጠር እንደሚችል ስለማይታወቅ ፈጣን እርምጃ መወሰድ አለበት ብለዋል ሲል ሲኤንኤን ዘግቧል። ፕሬዝዳንቱ በኢምፒችመንት ሂደት ከሐላፊነት ከተነሱ ዳግም ለፕሬዝዳንትነት መወዳደር አይችሉም። 9 ቀናት ብቻ ቢቀሯቸውም ከስልጣናቸው በኢምፒችመንት እንዲነሱ ኮንግረሱ የመሯሯጡ ዋነኛ ምክንያትም ለዚህ ሆኖ ተብሏል። በትራምፕ ጥሪ መሰረት በደጋፊዎቻቸው በካፒቶል ሂል የተፈጸመውን ድርጊት ተከትሎ ከዴሞክራቶች በተጨማሪ አንዳንድ የሪፐብሊካን ፓርቲ ሴናተሮችም ፕሬዝዳንቱ ከስልጣን እንዲወርዱ ጠይቀዋል። ባለፈው ረቡዕ ካፒቶል ሂል ላይ በትራምፕ ደጋፊዎች በተፈጸመው አመጽ አንድ የካፒቶል ፖሊስን ጨምሮ የአምስት ሰዎች ህይወት ማለፉ ይታወሳል። የዓለም ጤና ድርጅት ባለሙያዎች የኮሮና ቫይረስ መነሻን ለማጥናት ውሃን እንደሚገቡ ቻይና አስታወቀች። ከአመት በፊት በቻይና ውሃን ተከስቶ በአጭር ጊዜ ውስጥ መላው ዓለምን ያጠለቀለቀው የኮሮና ቫይረስ ወረርሽኝ መነሻ ምክንያት ምን እንደሆነ በዓለም ጤና ድርጅት እንዲጠና ከተጠየቀ ቆይቷል። የቫይረሱን መነሻ ለማጥናት የዓለም ጤና ድርጅት ከቻይና መንግስት ጋር ሲነጋገር ቆይቶ ባለፈው ሳምንት ወደ ቻይና የላካቸው ባለሙያዎች ወደ ውሃን እንዳያቀኑ የሀገሪቱ መንግስት መከልከሉን የድርጅቱ ዳይሬክተር ዶክተር ቴዎድሮስ አድሃኖም ገልጸው እንደነበር ይታወሳል። ይሁን እንጂ ባለሙያዎቹ ያልሄዱት ባልተሟሉ የቪዛ ምክንያቶች መሆኑን የገለጸው የቻይና መንግስት ከቀጣዩ ሐሙስ ጀምሮ 10 የዓለም ጤና ድርጅት ባለሙያዎች ቻይናን እንደሚጎበኙ አስታውቋል። የድርጅቱ ባለሙያዎች ቡድን ከቻይና ሳይንቲስቶች ጋር በቅንጅት የቫይረሱን መነሻ እንደሚመራመሩ የቻይና ብሔራዊ የጤና ኮሚሽን ባወጣው መግለጫ ይፋ አድርጓል። ካለፈው ዓመት ጀምሮ ውይይት እየተደረገበት ለረጅም ዓመታት የተጠበቀው መነሻውን የማጣራት ጉዳይ ከፍተኛ የፖለቲካ ጉዳይም ሆኖ ቆይቷል። አሜሪካና አውስትራሊያ የቫይረሱ መነሻ ምክንያት እንዲጠና ሲወተውቱ የቆዩ ሲሆን አሜሪካ ከዓለም ጤና ድርጅት እስከ መውጣትም ደርሳለች። 2 ሚሊዮን ያክል ሰዎችን ለሞት የዳረገው የኮሮና ቫይረስ የዓለምን ኢኮኖሚም ከፍተኛ ቀውስ ውስጥ የከተተ ጉዳይ ነው። የብዙ ቀውሶች ምክንያት የሆነውን የኮሮና መነሻን ለማጥናት ወደ ቻይና የገቡ የዓለም ጤና ድርጅት ባለሙያዎች ስራቸውን ከመጀመራቸው በፊት ለሁለት ሳምንታት ራሳቸውን ለይተው እንደሚቆዩ ይጠበቃል። ቫይረሱ በተከሰተበት ጊዜ ዓለም አቀፉ ማህበረሰብ ግንዛቤ እንዲኖረው አላደረገችም በሚል ቻይና ከፍተኛ ትችት አስተናግዳለች ሲል ፍራንስ 24ን ዋቢ በማድረግ የዘገበው አላይን አማርኛ ነው። በመተከል ዞን አዲስ የሚመረጡ የሥራ ኃላፊዎች ህዝብ መምራት የሚችሉት በህዝብ ተቀባይነት ያገኙ ብቻ መሆናቸው ተገለጸ። በጠቅላይ ሚኒስትር አብይ አህመድ የተቋቋመው ግብረኃይል የመተከል ዞን የጸጥታ የህግ ማስከበር ሥራ ከተረከበ በኋላ በዞኑ አንጻራዊ ሰላም ሰፍኗል፣ የዜጎች የጸጥታ ስጋትም ቀንሷል ተብሏል። የጸጥታና የህግ ማስከበር ሥራውን በአንድ ወር ጊዜ አጠናቆ ለአስተዳድሩ ለማስረከብ እቅድ ነድፎ እየተንቀሳቀሰ ያለው ግብረኃይሉ የሁለት ሳምንት ሥራውን እየገመገመ ነው። ግብረኃይሉ የመተከል ዞን የጸጥታና የህግ ማስከበር ሥራ ከተረከበ በኋላ በተለያዩ ወረዳዎችና ቀበሌዎች ከህዝብ ተወካዮች፣ ከሀገር ሽማግሌዎች፣ ከምሁራንና ከወጣቶች ጋር ምክክር አድርጓል። ጎን ለጎንም በሽፍታው ቡድን ላይ ህግ የማስከበር እርምጃ በመውሰድ ተቆጣጥሯቸው የነበሩ ቦታዎችን ማስለቀቅ ተችሏል ነው የተባለው። የሀገር መከላከያ ሰራዊት በሁሉም አካባቢዎች ተሰማርቶ የህግ ማስከበር ዘመቻ በማከናወኑ በዞኑ አንጻራዊ ሰላም ሰፍኗል፣ የዜጎች የጸጥታ ስጋትም ቀንሷል ሲል ፋና ዘግቧል። በማወቅም ይሁን ባለማወቅ በተሳሳተ መረጃ ወደ ጫካ የገቡ ዜጎች ወደ ቀያቸው እንዲመለሱ
እንዲመለሱ እየተደረገ ስለመሆኑም ተገልጿል። የጥፋት ቡድኑ በንጹሃን ዜጎች ላይ ፈጸመው ማንነትን መሰረት ያደረገ ጥቃትና የነብረት ውድመት የማንንም ብሔር የማይወክል መሆኑን ህብረተሰቡ በተለያዩ መድረኮች ስለማረጋገጡም ተጠቁሟል። ከጥፋት ቡድኑ ውድመት የተረፈው የአርሶ አደሮች ሰብልም ከመከላከያ ሰራዊትና ከጸጥታ ኃይሉ ጋር በመቀናጀት እየተሰበሰበ ነው ተብሏል። የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ኦነግ ሸኔና ሌሎችም የአማጺው የህወሃት ቡድን አባላት ሙሉ በሙሉ ካልተደመሰሱ በአካባቢው ዘላቂ ሰላም ለማስፈን አስቸጋሪ እንደሚሆንም በዘገባው ተጠቅሷል። በመተከል ኃላፊነታቸውን ያልተወጡ የወረዳና ቀበሌ ስራ ኃላፊዎች እንዲነሱ፣ ወንጀል ያለባቸውን በህግ እንዲጠየቁ እየተደረገ ነው የተባለው። በተጨማሪም አዲስ የሚመረጡ የስራ ኃላፊዎች ህዝብ መምራት የሚችሉት በህዝብ ፊት ቀርበው ተቀባይነት ሲያገኙ ብቻ በመሆኑ ይህም እየተደረገ መሆኑ ተገልጿል። ትምህርት ቤቶችን የመማር ማስተማር ሂደት ማስጀመር፣ የጤና ተቋማትን ሙሉ በሙሉ ለአገልግሎት ክፍት ማድረግና ተፈናቃዮችን ወደ ቀያቸው መመለስ ቀጣዮቹ የሁለት ሳምንታት ስራ እንደሚሆንም ተጠቁሟል። ለሰው ልጅ አስቸጋሪ በሆነ ሰርጥ ውስጥ ተደብቀው እንደተያዙ የተነገረላቸው የህወሃቱ ቁንጮ አቶ ሰበሃት ነጋ ክርስቶስን ከሙስና ጋር አያይዘው ያወሩበት ቪዲዮ ሰሞኑን በድጋሚ ተሰራጭቷል። አቶ ሰበሃት ነጋ በ2011 ዓመተ ምህረት ከአውሎ ሚዲያ ጋር ባደረጉት ቆይታ በህወሃት ኢህአዴግ ውስጥ የተንሰራፋውን ሙስና በተመለከተ ሲናገሩ በነበረው ድክመት እጁ ያልተነካካ ፍጥረት አይኖርም፣ ስለዚህ በህወሃት ማዕከላዊ ኮሚቴ ክርስቶስ ቢኖርም በነበረው ዝርክርክነት ምክንያት ይነካካል ብለው ነበር። ዋናው ነገር ግን አሉ አቶ ሰበሃት፣ ዋናው ነገር 1 ቢሊዮን የሰረቀ ሰው 100 ብር የሰረቀውን ሰው አገራት ፍትሃል እያለ ያለቃቅሳል በማለት የተናገሩትም በቪዲዮ ተሰራጭቷል። አቶ ሰበሃት ነጋ ባለፈው አርብ በቁጥጥር ስር መዋላቸው በመከላከያ ሰራዊት ይፋ መደረጉ አይዘነጋም። የነበረው ድክመት እጅ ያልተነካ ፍጥረት አይኖርም። እዚህ ህወሃት ማዕከላዊ ኮሚቴ ክርስቶስ ቢኖርም በነበረን ዝርክርክነት ይነካካ ነበር ያለው።